ሰላም የተወደዳችሁ ተመልካቾቻችን ይህ የኛ ቴሌቪዥን ነው ያለነው ደግሞ በብሔራዊ ቲያትር ነው ብሔራዊ ቲያትር የተገኘነው እንግዲህ አንድ ታላቅ የጥበብ ሰው ለመዘከር ነው ይህ የጥበብ ሰው በያዝነው ወር ተለይቶናል ጸዲ አስናቀ መስፍኔ ማህሌት ሁሉም ምናውቃቸው ሰዎች ናቸው እነዚህ ሰዎች ህያዋን አይደሉም በተባ ብዕሩ የሳላቸው ገጸ ባህሪያት እንጂ ይህ ሰው መስፍኔ መስፍን ጌታቸው በሰው ለሰው በሰቀቀን በዘመን ድራማ የምናውቀው የተባ ባለሙያ ነበር ይህን ሰው ለመዘከር እዚህ ብሔራዊ ቲያትር ተገኝተናል አንዳንድ ጓደኞቹን የሙያ ባልደረቦቹንም ለማነጋገር ሞክረናል ያለውን ዝግጅት በሙሉ እንዴት እንደተዘከረ እንዴት እንደነበረም ልናሳያችሁ እንወዳለን እስከ መጨረሻው አብራችሁን ሆኑ የብዙ ሰዎች ህይወት ነው ስለዚህ መስፍን ኩራታችን ነው የኢትዮጵያ የፊልም ታሪክ የቲያትር ታሪክ ተነሳ ቁጥር መስፍን ያለ ሁላችንም ቤት መስፍን ያለ ነፃ የሚያወጣኝ ሰው የምፈልግ ታንቺ የማስ ባሪያ ሽንዚ ማስብና ምን አንድም ከበረዳሽ አይገባሽ Thank you.
የሰጠኝ ትምህርት ይበቃል። እንዴት የመሰለ ሴት ሳቱ ሆነ ምድሮ ወንስ ለሰው ችግር ክች የሚል በጥሮ ደራሽ ገንዘብያስ ኪሚያዝ ወሮቱ ገንዘብ ኪሚያዝ ወሚያረግሽ ስለዚህ ልትል ለሳት እኔ ምሳሌ ሰው ሰው መጠየቅ አይደለም ፊትሽን ምስጋና respecto no bandante amarilla ተመልካቾቻችን እንግዲህ በመስፍን ዝክር ላይ ያገኘነው የሙያ ባልደረባው በሰው ለሰው ድርሰትም እንግዲህ ወደፊት ያወጣው ኩራባቸው የተሰኘ ገጸ ባህሪን ይዞ ሲጫወት የነበረው ሱራፌል ተካን አግኝተነው ከሱ ጋር የነበረውን ህይወት እንዴት የጥበብ ህይወቱን ሲያሳልፉ እንደነበረ ገልጾልናል። አብራችሁን ሆኖ እንደው መስፍኔ ስታስታውስ በምን ታስታውሰዋለህ? መስፍኔ ኦይ በብዙ ነገር ነው የምታስተዋውሽው። መስፍኔ ሌላው ከሞያው ውጪ እንኳን ያለው ማህበራዊ ህይወቱ እጅግ በጣም ደስ ይላል። ሳቂታ ነው፣ ተጫዋች ነው። ይሄ ራሱ አንድ ትዝታ ይኖርሻል በዚህ እንኳን። ከዛ ውጪ ግን ያው ይቅርታ፣ ያው ስራው ነው የሚያገናኘን፣ ሞያው ነው የሚያገናኘንና በስራዎቹ በጣም የሚገርሙ ስራዎች ነው ያሉት። እና መስፍን የቴሌቪዥን ተከታታይ ድራማ ብቻ ጸሐፊ አይደለም፣ የሬዲዮ ድራማ ጸሐፊ ነው፣ የመድረክ ቲያትር ጸሐፊ ነው። እና የሚገርመው በሶስቱም ስራዎች በሶስቱም ዘርፍ ሰክሰስፉል የሆነ ነው። በጣም የሚያነሳቸው ጭብጦች፣ ሀሳቦች፣ ሴራዎች፣ የስነ ጽሁፍ ቴክኒኮች ራሱ በርካታ ጀማሪ ጸሐፊያን በጣም ለነሱ እንኳ አርአያ የሆነ ነው መስፍኔ። በትወናውም ስትመጪ እንዲያውም ሰው ለሰው ላይ መተወን ጀምሯል እና በትወናውም ቀላል ነገር አይደለም፣ ይተውናል እና ከዛ ባሻገር ግን የሚያፈራቸው ተዋናያኖች፣ ጀማሪ ተዋናያኖች፣ በርካታ ጀማሪ ተዋናዮች በሱ ስራ እውቅና አግኝተው እንጀራ ሆኗቸዋል ማለት ይቻላል። እኔ በሱ ድርሰት እውቅናና ዝና አግኝቻለሁ እና መስፍኔ ለድርሰቱ ማይሳሳ የሚያነሳው ነገር እጅግ በጣም ደስ የሚል ማህበራዊ ሹ በአገር ጉዳይ ላይ ከስደት ጋር ተያይዞ በርካታ ስራዎችን
ይሰራል። በእውነት ነው ምነግርሽና የመስፍን ድርሰቶች ሀገር ማለት ናቸው። ሀገር ነውና ይሄን ብዙ መስራት የሚችል ሰው ነው ያጣ ነው። ጀማሪዎችንም ብቻ ሳይሆን የነበሩ ወደ ስክሪን ያልወጡ ህዝብ ማያውቃቸውንም በማፍራት ደረጃ ጠንካራ ሚና ያለው ሰው ነበረ። እንደው ያንተም ኩራባቸው ገጸ ባህሪ የማይረሳ ነው እና እንደው ይሄን ከምን አገኘው ትላለህ? እሱስ ምን አሳጣን ትላለህ? እሱ በማጣታችን እንደው ምን አጣን ትላለህ? አይ ትልቅ ማጣት ነው። መስፍንን ማጣት ትልቅ ማጣት ነው። ምክንያቱም ብዙ መስራት እንደሚችል በሰራቸው ስራዎች ታውቂያለሽ። በርካታ ስራዎች ሊሰራ ይችላል ብለሽ ታስቢያለሽ። ኢቭን የሰራቸው ስራዎችም አሉ አሁን ለህዝብ ያልቀረቡ፣ ለተመልካች ያልቀረቡ። ከዛም በላይ በጣም ብዙ ነገር ይሰራል። ይህን ደግሞ የምታረጋግጭው እስካሁን በሰራቸው ስራዎች ሰክሰስፉል መሆን ነው። በመድረኩም በሬዲዮኑም በቴሌቪዥን ድራማው አንድ ደራሲ ሰክሰስፉል ከሆነ ትልቅ ነገር ሊሰራ ይችላል ብለሽ ነው። እና ያ ነው የሚቆጭሽ እኮ ቶሻል። በቃ ትልቅ ስራ የሚሰራው ልጅ፣ ብዙ መስራት የሚችለው ልጅ አጣ ነው። ነገር ግን ብዙ ልምድ አግኝተናል ከሱ። ብዙ ልጆች አፍርቷል፣ ብዙ ጸሐፊያን አፍርቷል፣ ብዙ ተዋናያን አፍርቷል በሱ ስራ። እና እንደው መስፍኔ የሚሰራቸው ገጸ ባህሪያቶች ራሱ ህያው ናቸው። አንዳንዶቹን እንደውም የካራክተር ስማቸውን ብቻ ነው አጉልተንም የምንይዘው ማለት የምናውቀው። እና እንደው መስፍኔ ብዙ አይገለጽም፣ እንደተባለው መድረክ ላይ እንዳለው የሚዲያ ሰውም አይደለም፣ ፊት ለፊት ወጥቶም አይናገርም። ምን አይነት ስብዕና ነበረው? ከኋላ የአርት ሰው እናንተ ታውቁታላችሁና። ስብዕናው በጣም የሚገርምሽ ነው። ሳቂታ ነው፣ ተጫዋች ነው። በነገራችን ላይ ግን ስራ ላይ ነው የሚያተኮረው። እንዳልሽው ነው የሚቀርጻቸው ካራክተሮች ራሱ በካራክተር ስማቸው ነው ህዝብ የሚጠራቸው። ይሄ ምን ያህል በህዝቡ አእምሮ ውስጥ እንደገቡ ያ ካራክተር ከምን የመነጨ ነው? ከጽሁፉ አንጻር ነው። አየሽ፣ ከድርሰቱ አንጻር ነው። እና እጅግ ደግሞ የሚሰሩለት ተዋናያኖች ምርጫው በጣም የሚገርም ነው። ከሚጽፋቸው ጋር በደንብ የተስተካከሉ ነው። እና እንዴት ልግለጽ? መስፍን ብዙ ነገር ነው በእውነት። እንደው መስፍኔን እንደው ማን እሱን ይሰጠናል ብለህ ታስባለህ? ከሙያ ሰዎቹ እንደው ማን እሱን ይተካልናል? መስፍኔን አጣን፣ እንደው ማን አለ ማን አፈራ ብለህ ታስባለህ? የመስፍን ስራዎች ብዙ ጀማሪ ጸሐፊያንን ያበረታታሉ፣ ብዙ ሊማሩበት ይችላሉ። መስፍኔ ቢሄድ ደግሞ ሌሎች ብዙ መስፍኖች ይተካሉ፣ ይመጣሉ። ምክንያቱም ለዛ ነው መስፍኔ ጀማሪ ተዋናያን እንዳልኩሽ ጀማሪ ጸሐፊያን ያፈራው እና መምጣቱ አይቀርም። ለመስፍኔ ግን መባል አለበት መገለጽ አለበት የምትለው የማይቀር ካለ? መስፍኔ በጣም ቅን ልጅ ነው፣ ተጫዋች ልጅ ነው፣ ሳቂታ ነው፣ ማህበራዊ ኑሮ ላይ በጣም ጎበዝ ነው። ከዛ ውጭ ግን እስካሁን ለሰጠን ድርሰት፣ ወደፊትም ሰርቶ ላስቀመጣቸው ድርሰት እጅግ በጣም አመሰግነዋለሁ። መስፍሬን እግዚአብሔር ያክብርልኝ። በሱ ድርሰት ታዋቂም ዝነኛ ሙኛለሁ እና ለብዙዎቻችን እንጀራ ከፍቶልናል ማለት እችላለሁ። እና ነፍሱ በሰላም በገነት ትረፍ። እንግዲህ እንደዚህ ተጨንቀን እያየን ምን እንደሆነ እኮ አልነግረውም አለ። እንዴት እንደምንል እንዴት ልንረጋጋ ይችላለን? አስናቀና አቶ መስፍን አንዳንድ እግሬን ይዘው በተለያየ አቅጣጫ እየጎተቱ ሊገነጣጥ እንዴት ሆነ? ስናቀ ህጋዊ ባልሆነ መንገድ መስፍን ጨዋታዎች እንዳደረገ ይፈልጋል። ያኛው ደግሞ ትክክለኛውን ነገር ማድረግ ነው ያለብን እያለ በተለየ አቅጣጫ ትክክል ይሆናል ብለህ ያመንክበት ትሳሳች። ሊያያ ትሳሳች። የሰው ልጅ ሁልጊዜም ትክክል ነው ብሎ ያመነበትን ነገር እያደረገ መኖር ላይሳካል ትችላል። ወዶም ተገዶ የማያምንበትን
ወይም የሚጠላውን ነገር ለማድረግ ሊገደድ ይችላል። በጣም ማለት ብዙ አሁን ሊጎዳ ስለሚችል እዚህ ማድረግ የለብህም። እንትን አባ ዙዋስ ነገሮችን እያደረግ ግን በዚህ እንደዚህ ቅጣም ባሩን ባጣ ነገር ውስጥ ጸዲ እንደገና ውጭ ሀገር መሄድ አለባት ስትሉኝ ግራ ገባኝ። ተመልካቾቻችን እንግዲህ የመስፍን ሌሎች ወዳጆቹ ሌሎች የሙያ አጋሮቹን አናግረናቸዋል። ከነዚህ መሃል እንግዲህ እንደ ታላቅና ታናሽ ወንድም አብረው ብዙ ስራዎችን የሰሩትን ሰለሞን አለሙ ፈለቀን ወይም በሰው ለሰው ድራማ ላይ ባርች ሆኖ ሲተውን የነበረውን እሱንም አናግረናዋል። መስፍንን እንዴት እንደሚያስታውሰው እንዴት እንደሰሩ እንዴት እንደተገናኙ ገልጾልናል። አብራችሁን ሆኖ እንደው መስፍን ብዙ ጣውረድ ያያችሁ ስትሰሩ ሲፈርስባችሁ ስትወርዱ ስትወጡ ብዙ ህይወትን ያሳለፋችሁ ናችሁና አንተና መስፍን ማለት በሚዲያ የምናውቃችሁ ታላቅና ታናሽ ወንድም እንደመሆን ነውና እስኪ እንደው መስፍንን ያገኘህበትን ቅጽበት ወደሱ ያቀረብክበትን ጊዜ እስኪ አስታውሰን ገል። ያው ከመስፍን ጋር እንዳልኩሽ ለ11 አመታችን ሊሆን ነው የተገናኘ ነው። በሰው ለሰው ድራማ ነው መስፍን በአካል አላቀውም ነበር። ዙምራ የሚል ፊልም መኖሩን ግን አውቃለሁ እና እንደም ስንገናኝ ፖፑሌሽን ሚዲያ ሴንተር ሊፍት ውስጥ ነው ተገናኘ ነው። እና እኔ ቀድሜ የሰራሁት ደግሞ አንድ ድል ሚል ፊልም ነበረ። አድናቂ ነኝ አለ። እንደ ማንኛውም ሰው አመሰግናለሁ አልኩት። ስንገባ ግን አንድ ቢሮ ነው የገባ ነው፣ ነብዩ ተካሊን ቢሮ ነው የገባ ነው። ነብዩ ተካሊን ደግሞ አብሮ የሚሰራ ሰው ለሰውን ሲመሰረት ጀምሮ በድርሰትም ሆነ በሐሳቡን በመምጣት አብሮን የነበረ ልጅ ነው። እና መስፍን ስራዎቹን ከቀኝ ቅኝት ጀምሮ ያሉት ስራዎቹ አውቃቸዋለሁ በአካል ማግኘት ደስ ብሎኝ ደስ የሚል ጊዜ ያሳለፍን። ከዛ ማብረ እንደምንሰራ ሳቅ ሙሉ ዮንክ ነው የተሰማኝ። መስፍን ጎበዝ እንደሆነ አውቃለሁ። ከዛ እያልን ከስራ ባልደረብነት ወደ ቤተሰብነት እያልን እዚህ ደርሰናል። በጣም የሚገርም ባህሪው ምንድን ነበር የመስፍን? መስፍን ምንድነን ሁሌ አማተር ነን ብሎ ነው የሚያስበው። እሱ ነገር እኔም ተጋባብኝ። ምክንያቱም መመዘኛችን እኛ የኛ ስራ ብቻ አይደለም
ዓለም ላይ ለስራ ነው የኛ መመዘኛና እዛ ደረጃ ደርሰናል ወይ የሚለው ጥያቄ ሁሌ ውስጣችን አለ። እዛ ጋር ለመድረስ ሁሌ እንሰራለን እና አሪፍ ስራ ነው ምናን ብለን እንሞክራለን። ግን እንዲ እኛንን አንደኛ የሚል ነገር የለም። ሁሌ ስንመጣ ከሰው ለሰውን ጨረስን ዘመን ስንመጣ በሳምንት ሁለት ያረግነው ከባድ ነው አንድ ፊልም በሳምንት መስራት ማለት ነው። አሁን ስንቀጥል ደግሞ በሳምንት ሙሉ ጊዜ ነበር ያዝነው። ይሄ አንድ ለውጥ ነው፣ በኢንዱስትሪው ትልቅ ለውጥ ነው። እና እንዶ ሰፊ ዛት ይዘን ካላወራ ነው በስተቀር እንዲህ ባጭር መግለጽ አልችልም። ያዝነው ፍሬም በጣም ለኢትዮጵያ ፊልም ኢንዱስትሪ ትልቅ ለውጥ ያመጣል ብለን ያሰብነው ፕሮጀክት ነበር። ትላልቅ የመንግስት ባለስልጣንም አይቶት ወዶታል በሐሳቡ። ከስራውን ባሻገር ትልቅ የውጭ ሀገር ምንዛሪ ወደ ሀገር የሚያስገባ ስራዎች ነበር ዲዛይን አድርገን የጨረስነው። ኦልሞስት ያለማጋነን 85% አልቆ ነበርና ያው አንዳንድ ስራዎች ላይ መስፍን የግድ መኖር ያለባቸው ስራዎች ላይ አሉ። አንዳንዶቹ ደግሞ ይቀጥላሉ። ጄነራሊ ስናያቸው ግን ይቀጥላሉ ጥያቄ አለኝ። ምክንያቱም በጎዶሎ መቀጠል ስለሚከብድና መስፍን ብዙዎቹን ስራዎች ስለሚሰራቸው እኔ መስራት የምችላቸውን ብቻ ነው እንጂ መሄዶ ሙሉ ለሙሉ ቀጥላለሁ ያላስብ። ግን ያሉ ብዙ ስክሪፕቶች አሉ። እሱን እንግዲህ እሰራለሁ ብዬ አስባለሁ። ያስራ በስም ይፋ መሆን ይችላል ይሆን? ምንም ማይጠቅም ይፋ ከቻልኩና የሚቀጥል ከሆነ ይፋ ይሆናል። እንደው ወደ መስፍን ስም ነው ማምጣት የምፈልገው። ካሁን ስም ባናስቀምጥለት ደስ ይለኛል። ከዛ በዘለለ ያን ህልሙን ሳይማለፉ በጣም ነው ማዝነው። ትልቅ ህልም ነበር በጣም ኢንዱስትሪውን የመቀየር የማስተማር ወጣቶች የመተካት ውስጡ ፍላጎት ያለው ልጅ ነው መስፍኔ። ሰመጨረሻ ላይ ምንዛ ቅርብ ነበርችና አንተ ጋር ብቻ እንደተያዩት ማለት ነው። ያው አንድ አካባቢ አንድ ግቢ ውስጥ ነው የምኖረው። ሁሌ በየቀኑ እንገናኛለን። ወዳ ክምቢ ሲሄድ እኔ ትንሽ እዚህ ጋር እያፈነኝ ነው የሚሰማ ነበረ ወይ እኔም ቀድሞ ታሜ ነበር ነው ሲምፕል ነው ምናምን ብዬ አለኩ። እኔ በዛ ሳስወጣ 21 ቀን አልፎኛል እና ተመርምሬ ኔጌቲቭ መሆኔን ሳቅ የወጣሁት። ከዛ ስወጣ ተከትሎኝ እየነዳ መውጣቱን ነው የማውቀው። እና ኦክሲጂኔ አነሰ እያሉኝ ነው አልጋ ሳልይዝ አልቀርም። ያ ነው የመጨረሻው ከኔ ጋር የነበረው ዳያሎግ። ከገባ በኋላ ያው በቴክስት ተጻጽፈናል። በእርግጥ እሱ የሚጽፋቸው በጣም ስሜት የሚነኩና ውስጥ እንዲቀሩ የሚያደርግ እኔ ኮሮና ክብደቱ ብዙ አልታየኝም እውነቱን ለመናገር። እርግጥ አሞኛል፣ የሆነ ዲፕሬሽን ነበረ፣ ሙቀት ነበረ። መስፍን በሃይሞት እኔ እንጃል እንዲሁም እኔ ብዙ ይከብዳል ብዬ አላስብም ነበር። ግን እንደ ቀላል ምናየው ጉዳይ አይደለም። ሳታስበው ይዞ ክም እንደሚሄድ በመስፍን ደግሞ አይቻለሁ። እውነት እየተነገረን ያለው ትምህርት በቂ ነው። አሁን አሁን በጣም እየፈራው መጣው። እኛ ተጠንቀቁ፣ ራሳችሁን አግልሉ፣ እጃችሁን ታጠቁ። ዋናው ሰው ኦክሲጅኑን ቼክ ማድረግ አለበት። ትንሽ የማፈን ስሜት ሲሰማው ወጥቶ ኦክሲጅን ቼክ ማድረግ አለ። ኢቭን ካልቻለ ከፋርማሲ የሚገዛ ኦክሲጅን ራስን ቼክ የምታደርግበት እንትናል የኦክሲጅን ቼክ ማድረጊያ፣ እሱን ቼክ ማድረግ አለበት። መስፍን ቀድሞ ያ ነገር አርጎት ቢሆን ኖሮ ደም ውስጥ ያለ ኦክሲጅን አያልቅም ነበር። ያ ነው እንጂ መስፍን አንድ ቀን ታሞ አያውቅም። ሁሌ ስፖርት ይሰራል እና እኔ እንዲሁም ራሴን ሳረጋጋ እሱ ወክ የሚያደርግ ልጅ የሚነሳ የሚቀመጥ ልጅ ነው። መኪና እየነዳ ሄዶ ግን ቤቱ ሲገባ ሞተስ ብለህ ስትሰማ በጣም ያስደነግጣል። እና ከዚህ ባሻገር ሰው እንዴት ራሱ ማዳን እንዳለበት በቂ ግንዛቤ ቢሰጥ ኦክሲጅን ላይ። እኔ አሁን መስፍን ኦክሲጅን ያስፈልገዋል ተብሎ ጓደኛችን ዶክተር አለ እንዲህ ደክመኛል ሲለው እስኪ ኦክሲጅን ቼክ አድርግ ስላለው ነው ያን ያወቅኩት እኔ ራሱ። ግን ይህን ትምህርት በሚዲያዎችም ሆነ ከጤና ጥበቃ ሚኒስቴር የሚሳርጌው ከሆነ አላውቅም፣ ባረጎ ደግሞ ቢደጋገም እሰማው ነበር። ግን መደረግ አለበት ተደጋግሞ ይሄ ነገር መሰራት በደንብ ያስፈልጋል ብዬ ነው ማለት ነው። ቢኖር ጥሩ ነው። መስፍን ግን በዛ የምናስበው ልጅ አይደለም። ገና እንዳልኩ ነው ቅድም የሚሰራው ስራዎች ናቸው ብዙ። እንኳን ልንዘክረው ቀርቶ ይሄ እኔን አይመጥነኝ የሚል ሀሳብ ያለው ልጅ ነው እና ይህን አሰብ ነው አናውቅም። መጨረሻ ላይ ነው ለቤተሰባችሁ ለጓደኞቹ ደስ እንዲሉት ይህን ፕሮግራም እናዘጋጅ ብለን ከጓደኞቼ ጋር ሆነን አንድ ላይ ያዘጋጅ ነው። ቢያጥርም ፕሮግራሙ ጥሩ ፕሮግራም ነው። በአጭር ጊዜ ውስጥ ነው የሰራ ነው። 10 ቀን ባልሞላ ውስጥ ጊዜ ነው የቴሌቪዥን ድራማ ወደ ስቴጅ
ገልብጠን ብሎኪንግ ሰርተን ቀድማ የተው የነበረው ዳንስ ሀዘንን የሚያሳይ በጸጋዬ ገብረመድን ግጥሞችም ጥሩ ስራዎች ተላልፈዋል። ባለቤቱን በተወሰነ መልኩ ደስ ብሏታል ብዬ አስባለሁ። በቂ ስራ ለሰሩት ነው መሆን ያለበት። እኔም በትለኝ ገና ነኝ ብዬ ነው ማስበው እንጂ ለኛ እናስ አስበንም አናቀ ይሄ ነገር ይፈጠራልን ብለን ፈጽሞ አስበን አናቀ። እሱ ማለት በቃ አንድ ወር እኮ ስራ ፈታን ብለን እየተጨነቅን ነው በተቀመጥንበት ሰዓት። እንኳን ለዘላለም ልናጣው አንድ ወር እንዴት እንቀመጣለን ይላል እየተጨነቀ የወረቀት ስራን ሰራ ነበር። ቢሮ አንገባም እንጂ የወረቀት ስራ ቤታችን ሰራለን በስልክ እንቀያየራለን። አይና ሷ እንደ ግቢ እንድትሰለን ወክ ያረጋግን ናውራል እንጂ እንዴት መስፍን በዚያ አጭር ጊዜ ውስጥ እናጣዋለን ብለን ለደቂቃ ማሰብ አናቀ። በርካታ ደራሲያን አሉ ሀገራችን ላይ። አንዳንዶቹ የመድረክ ስራዎች ጽሁፎች ላይ ብቻ የሚወሰኑ አሉ፣ ቴሌቪዥን ስራዎች ላይ የሚወሰኑ አሉ፣ ሬዲዮ ላይ። የጥበብ ባለሙያዎች መስፍኔ ግን ሙሉ ነው ይላሉ እና ያው እኛ እናውቀዋለን፣ ህዝብ እንዲያውቀው ሙሉ ነው ያሰኘው ነገር ምንድን ነው? ስራው ነው ሙሉ ያሰኘው መስፍንን ስራው ነው። እኔ አንድ ሰው ትምህርት ቤት ሄዶ ስለተመረቀ ወይ ቲያትር ቤት ስለሰራ ወይ ጽሁፍ ስላዘጋጀ አይደለም፣ የሰራውን ስራ ነው የምመዝነው። መስፍን ሙሉ ስራ ይዞ አቅርቧል። ከዚህ በላይ መስፍን ምንም ልንለው አንችልም። በጣም እድሜውን ያሳለፈው በስነ ጽሁፍ ነው። በዛ ስራ ደግሞ የሰውን ፍላጎት ሚያሟላ የሰውን ጉለት ሚሞላ ስራዎች በደንብ ሰርቷል እና ያ ሙሉ ያደርገዋል ብዬ አስባለሁ። በጣም ተጫዋች እንደ የተለመደ ቃል አልበለው እንጂ በቃ ያ ነው። በጣም ግልጽ ሰው ነው። ለትንሽም ደቂቃ መጨነቅ አይፈልግም። የሚያስጨንቅም ኖሮ ያን ነገር ለመርሳት ጥረት የሚያደርግ ነው። ያን እኛም ከሱ ተምረናል። እንደው እንደ መጨረሻ የማነሳልህ የእሱ ስራዎች ህያዋን ናቸው። አብራችሁ የምትሰሩትም ኢቨን ሰው የሚያውቃቸው በካራክተር ስም ነው። ተዋናዮች ትላልቅ ተዋናዮችን የሚያውቃቸው ሁሉ ማለት ነው። ይሄ ስራውን ሀያልነት የሚያሳይ ነው። እንደዚህ ከሙያ ጋር ተስማምቶ መስራትም ምስክር ሆናችሁ ነው የሰራችሁት፣ በአንድ ላይ ተስማምቶ የመስራቱ ነገር ማለት ነው። እና እንደው ከመስፍን ሲሮጥም ነው ያቆመው ህይወቱም ያለፈው ማለት ነው። እና ከዚህ ህይወት ከመስፍን ህይወት ምን ይማራል ሰው? በቃ መሀል ላይ መቆም እንዳለ። ሁሌ ሩቅ እናስባለን፣ ግን እዚህም አፍንጫሽ ስር መቆም እንዳለ አይቻልም። በቃ እስከዛሬ ነገርኩሽ፣ እስከዛሬ ያላሰብናቸውን ስራዎች ልንጀምራቸው ስንል ነው የቆም ነው። ይሄ በጣም ከባድ ነው። በጣም ስሜት ይነካል። እና አንዳንድ ጊዜ ብዙ እናስብና ሰው ኃላፊ ነው፣ ስራ ላይ ነው ሰው። እንዲሁ ስራው እየተነሳ ይቀጥላል። ስራችን ላይ ሁላችንም ብንበረታ ብንጠነክር የተሻለ ስምና ዝና ይኖራል ብዬ አስባለሁ። መስፍን ኩራታችን ነው። የኢትዮጵያ የፊልም ታሪክ፣ የቲያትር ታሪክ በተነሳ ቁጥር መስፍን አለ። በሁላችንም ቤት መስፍን አለ። ለትም ቢሆን ሀዘን እንባ አሁን አይፈቀድም። አልቋል። ሀዘናችን አልቋል። ስራውን ማስቀጠል ነው። ስራውን ከዳር ማድረስ ነው። ያሰበውን ነገር ከዳር ለማድረስ ሁላችንም በዚህ ምሽት ቃል እንገባለን። እንደባለን መስፍን። ውድ የኛ ቴሌቪዥን ተከታታዮች፣ እንግዲህ መስፍኔ ይህን በመሰለ መልኩ ተዘክሯል። ዝክሩ የሚቆም አይደለም፣ ለመጀመሪያ የተዘጋጀለት ነው። ያው እንግዲህ ትላልቅ ስራዎችን ጥበብ አፍቃሪያን ጥበቡን አበርክቶ ሳይሰስት ያለውን አውጥቶ አሳይቶን ያለፈ ሰው ነው። እሱንም እንግዲህ በልባችን እያሰብን እየዘከርነው እንኖራለን። የሰራቸው ስራዎችም ህያዋን ምስክሮቹ ናቸው። እንግዲህ ከዚህ የምንማረውም ሰው ካለፈ በኋላ መዘከር እንደሌለብን፣ በህይወት እያለን ባለጥበቦችን የሙያ ሰዎቻችን ማንገስ እንዳለብን ነው። መስፍኔ ሲሰራ ብዙ ሲያስብ ብዙ ሲያልም ህይወቱ እዚህ ጋር ቆሟል። ግን የሰራቸው ስራዎች የሚቆሙ አይደሉም፣ ለወደፊት ምስክሮቹ ሆነው የሚዘክሩት ናቸው። የመስፍኔ ዝክር ይህን ይመስል ነበር። ስትከታተሉን ስለቆያችሁ ከልብ እናመሰግናለን።